እግዚአብሔር ሆይ እግዚአብሔር ሆይ ቀን ካመጣህልኝ ቀን ካመጣልኝ ግዜ ከሰጠህኝ ግዜ ከሰጠህ ሶካደረከኝ ሰው ካደረከኝ ያቺ በሳምባ ካንሰር ምትሰቃይ እናተን ከፈወስካት ያቺ በሳምባ ካንሰር ምትሰቃይ እናተ ተፈወሰች በላይነሽ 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 አው ማናት እናት በላይነሽ ሳምባ ካንሰር አው በጣም ነው የሚያሰላት አው በጣም ተክማለች አው ጨጓራ ያማታል በጣም ተጨንቃለች አው ከነገ ጀምሮ እናት ብትታመለው ተፈወሳለች ለጌታ ማናት ስማ እመሰክራለሁ ጌታ ማዳነህ አንተ ድንቃራኪ ልዩ መሆንህ እመሰክራለሁ ጌታ አንተ ድንቃራኪ ልዩ መሆንህ ያመለጡብህ ስላንተ ስላንተ ይናገራሉ ከሞቴ ዳኖ ስላንተ ስላንተ ይናገራሉ መታኛ ነህ ጌታ መታኛ ነህ መታኛ ነህ ኢየሱስ መታኛ ነህ መታኛ ነህ ጌታ መታኛ ነህ መታኛ ነህ ኢየሱስ ቁጭ በል ሳሜ አንተን ቁጭ በልስ አይዞ ወንድሜ ቁጭ በልስ ለዘለላችሁ አው ከዛሬ ጀምሮ ስር ነቀል ለውጥ ይሆናል አሜን ሙሉ መለውጥ ይሆናል ይሆናል አረ እግዚአብሔር ይጎበኛችሁ አሜን አረ ቤታችሁ ይጎበኛል ይጎበኛል ልክ በዚህ ሰዓት እዚህ ቦታ ያቆመ ጌታ ነው ማለት የማቋረጥ ሳል ካክሞች አቅን በላይ ሆና ቤት ውስጥ ሞት ቁጭ ብላ ሞት የምትጠብቅ ማያቋርጥ ልክ ነው በዚህ ሰዓት እናቱን ባካል ባላቃትም አሁን በዚህ ሰዓት ልክ ነኝ ልክ ነኝ አዎ በጌታ ልክ ነው አሁን በዚህ ሰዓት አትበላም አትጠጣም አንዴ ደም አንዴ ወዴ አሁን ያቺ እናትን ጌታ ከነስ መዋሳይቶ እንዲህ አለኝ ነገ ሳይሆን አለ አሁን ፈወስኳት አለ አሜን ለጌታ እልልታ ጭብጨባ እስቲ ማን ነው የሚያመጣው እልልታችሁ ይሰማ ከዚህ በላይ በቁም ብቻ ስትጠራኝ አንተ ልጄ ነህ ያለኝ ሰው ሲያረገኝ ባይተወር የራስ አረገኝ በፍቅር በቁም ብቻ ስትጠራኝ አንተ ልጄ ነህ ያለኝ ሰው ሲያረገኝ ባይተወር የራስ አረገኝ በፍቅር አዎ ይችላል ይችላል እሱ በአካል መጥቶ እሁድ ቀን እናቴ ተፈውሳለች ብሎ እዚህ ቤት ካልመሰከረ መሰከራለሁ ማያጠራጥር ነጩን ኪያስኩ በላይ ጥቁሩን ኪያስኩ በላይ እኔ ድምፁን አምናለሁ ከጌታ ሰምቻለሁ በጭንቅ ያለች ያ ብቻ መሰለ እንደ 2008 አያው ግንቦት ወር ውስጥ ምን ታስታውሳለህ 2008 ግንቦት ወር ወንድምን ለትምርት ብሎ ደብረ ታቦር ሄደው ነበር ልክ ነው ደብረ ታቦር ዩኒቨርሲቲ አው ተመረቆ መጥቷል መጥቷል አው ተመረቆ የመጣው 2009 ነው አው 2008 ግን በወንድም ላይ ፎቶ ወስዶ ተሰርቶበታል ልክ ነው ከ2008 ኢንድ ላይ ይሄው ደከተሰራ በኋላ 2009 ላይ ተመረቆ ቤት መጣ እንጂ እስከዛሬ ድረስ በህይወት አለ እንጂ አይሰራም አይንቀሳቀስም የለም እስከዛ ዶክመንቱ ባዶ ህይወቱ ባዶ ቁጭ ብሎ አያለው ቁጭ ብሎ አያለው ምንም አይሰራም ምንም የለም ስራ ወንድሜ ታሜ yes ታምራት ታምራት ለጌታ እስቲ ክብር ለልጆች ሰማ ከዚህ አበቃለት ህይወቴ አከተመ ቢየነበ በትሬ ለመለመ አይቆረጥ በኢየሱስ ፍጹም ተስፋ ይባርካል ዳርቻን ያስፋ አሃ ሃሌሉያ ሃሌ አሃ ሃሌሉያ ሃሌ አሃ ሃሌሉያ ሃሌ አሃ ሃሌሉያ አበቃለት ህይወቴ አከተመ ቢየነበር በትሬ ለመለመ ኢየሱስ ፍጹም ተስፋ ይባርክ
ይችላል ይችላል ጌታ ይችላል ደሞ ይችላል አሜን አሜን አራ የምስራች አሜን አራ የምስራች አሜን ከዛሬ ጀምሮ እንዲህ ይሆናል አሜን እስቲ አንዴ ጆቻቹ እንዲህ አልጉስ ልጸልይላችሁ አዎ ምን እንደያዘ ባታቁን እጅን ያሰረ እግሪን ያሰረ አካውንቱን ያዘ ህይወቱን ያዘ የተኛው መንፈስ ከዛሬ ጀምሮ አንተን ለቀዋል አሜን ወንድሞችን ለቀዋል ለቀዋል ቤትን ለቀዋል ለቀዋል አይምሮ ተለቀዋል ተለቀዋል እግሪ ተለቀዋል ተለቀዋል እሺ አራገፍና እኔ አልያዘም እኔ አልያዘም እግሪ አይያዝም እጄ አይያዝም እጄ አይያዝም ጤናዬ አይያዝም ሰላሜ አይያዝም እስቲ አሜን አሜን እንኳን ደስ አላችሁ አሜን እንኳን ደስ አላችሁ አሜን የማቃው እነ ከነገ ጀምሮ በሮች ይከፈታሉ አሜን እየሰጋችሁ ወጣችሁ እየሰጋችሁ አትመለሱ አሜን መንገዳችሁ ያማረ ይሆናል ይሆናል ቁጭ ብለ ሳንደ አሜን yes እስቲ አሜን አሜን ዛሬ ይሄ ነው በእናትህ የምታየው አሜን ዛሬ የምታየው ይሄ ነው ነገሮቻችሁ ያዘው ምንጩ ዛሬ ይፈወሳል አሜን ዛሬ ምንጩ ይፈወሳል አሜን ዛሬ አካውንቱ ይፈወሳል ይፈወሳል አረ ዛሬ ቤቱ ይፈወሳል ይፈወሳል አረ ደስታህ ሙሉ ይሆናል ይፈወሳል አረ ነገር አይበላሽም አይበላሽም አንተ አሁን ሄደ እናትን ጥሩ አክም ቤቱ ወስደ ለማሳከም ገንዘብ የለለ አቅም የለለ ዝም ብለህ ስም ብቻ ያስክ ታላቅ የምትባል ራስ ግራ የገባ ሰው አይደለም እኔ ዛሬ ባልጸልይ ይሄ ሰው ከቤታችን ባለው ሐምሌ ወር ላይ ሁለቱም አይን ይጣፋል ሁለቱም ጆሮ ይጣፋል ይሄው በጌታ ፊት ሁለቱም አይን ከፊት ባለው ሐምሌ ወር ላይ ይጣፋል ያማል አንተ እንደዚህ ቆመ ይያለክ ዝም ብሎ በዚህ አይን እንባ ይወጣ እንባ ይወጣ እየጣፋ አይደለም አሁን ይሄኛው አያየም ምንም አልታወቀም ዝም ብሎ እንባ ያለበ ነው እየጣፋ እንባ በእንባ ነው እየጣፋ እንጂ ምንም አልወቀም ምንም አላልኩም ዝም ብሎ ነው እየጣፋ እየሰማችሁ ነው ሶ አልመጣ ምንም አልመጣ ዝም ብሎ ፈሳሽ ብቻ አሁን ደግሞ ይሄኛው ጀምሯል ዛሬ ባይዘል ሁለቱ አይኖች ጆሮም ይጣፋል በዚህ አመት ባምለ ወሮስተ አሁን ደግሞ የምስራች አሁን የምስራች አሜን አሁን የምስራች አሜን ሰይጣን ሁለቱን አይን ሁለቱን ጆሮ ያጠፋ ተነስተዋል እግዚአብሔር ሁለቱን ጆሮ ሁለቱም አይን ይገጥላል አሜን አሜን እስቲ እኔ አልሞትም እርሲ እኔ አልሞትም እየታቃላችሁ ማሚ እሶ እንዛሬ ባልጸሊ በሰቦቹ ዘር አልባ ይሆናል እስዋላ ወቀ አባቱ በእንደዚህ አይነት ሲቀይ ወንድሞቹ በእንደዚህ አይነት ሲቀይ አሁን በነሱ ቤት ሰይጣን ይላሉ ነሱ ግን ምንጩን አላወቁም ስንት ሰው ያለ ስንት ህዝብ ያለ የዛሬ ከሶስት አመት በፊት ወንድምህን እረብሻ ተነስተው ችግር ተፈጸመ ለራሱ የሮጠ ያለ ወንድምህን መጥቶ አይደለም አይኑ ጠፋ ከነታናሽ ታናሽ እሱ አይናፋ ወንድምህን እዚ ቆቃ ላይ መጥቶ አይደለም ስሙ በላች ሆነ አይኑ ይከፈታል ክብር ክብር ሰባ ከባለም ነገር አጥቅም ትልቅም ይባል ነገር አጥቅም አንቺንም የሚነ አለና አጥቅም ምንም መጣብለ አንተነከተ ስለዚህ ዘምብዬ አመርከሃለሁ ስለዚህ ዘምብዬ አመርከሃለሁ ስለዚህ ዘምብዬ አመርከሃለሁ ስለዚህ ዘምብዬ አመርከሃለሁ ¡Gracias!
ጌታን ማለት ያዋጣኛልና አምላክን ለማን ከሱ በላይ ያሰለላችሁ ለሱ ነው ወይ ኩራቴ ሰላለኝ አባቴ ለሱ ነው ትምከቴ ሰላለኝ አባቴ የዓለም ተረመስ ሰላልተመቸኝ ወደ ኢየሱስ ፊቴ አዙር ያለውኝ ጌታን ጌታን ማለት ያዋጣኛልና አምላኬን ለማመን እየዘለላችሁ ለሱ ነው ውራቴ ሰላለኝ አባቴ ለሱ ነው ትምክህቴ ሰላለኝ አባቴ የሞተው ነገ የተቀበረው ሕይወት አገኘ አንተ ስትነካው የሞተው ነገ የተቀበረው ሕይወት አገኘ አንተ እልልታችሁ ጩኸታችሁ ስለዚህ ዝም ብዬ ስለዚህ ዝም ብዬ ስለዚህ ዝም ብዬ ስለዚህ ዝም ብዬ ኧረ ለእግዚአብሔር ይቺ ምንድን ናት በጣም ቀላል ናት በጣም ቀላል በጣም ቀላል ኧረ ለእግዚአብሔር ማጣት ምንድን ነው ወየ ወየ እየዘለለ ቁጭ በሉ ሲያኔ አሜን ሲያኔ ጅና ወዛ ወዘና ሰላም በሉ ሲያኔ ሰላም ድገሙስቲ ሰላም ድገሙስቲ ሰላም አሜን ለጸልይላችሁ አዎ በዚህ ሰዓት አሁን የማውራ እየሰማችሁ ያላችሁ ሁላችሁ የምስራች አሜን ያላሰባችሁ ድንገታቢ አደጋ በቤታችሁ አይሆንም አሜን በወንድሜ ላይ አይሆንም አይሆንም በእናቴ ላይ አይሆንም አይሆንም በአባቴ ላይ አይሆንም አይሆንም በእንትና ላይ አይሆንም አይሆንም እሰና አይሆንም እሰና አይሆንም አሜን አሜን በላቾ አይኑ የሚያጣ ጆሮ የሚያጣ እዛ ወንድሙ ተሰርቶበታል ተማረጅ ዋጋ የለም አንደኛው ደግሞ ራሱ እየሮጠ በተነሳው ረብሻ ተመቶ አይኑ ጠፍቷል አሁን ደግሞ በዚህ ሰዓት ደግሞ እናቱ በካንሰር በስቃይ ውስጥ ነው ያለችው ያሉ ሶስት ወንድሞች ደግሞ ሊሞት ያለው ወንድሞች ናቸው አሁን ዛሬ ጌታ ለዚህ ቤት እንዲህ ይላል ጣልቃ እኔ እገባለሁ አሜን እኔ ይፈውሳለሁ አሜን እናቱ አትሞትም አሜን ታምራት አይሞትም አሜን በላቾ አይሞትም አሜን ላንተም ደግሞ ይሆናል ታሪክን እቀይራለሁ አሜን አንተ ትልቁ ሲጋት ሊንገሪ እናቴ ብትሞት ከየት አምጥቼ ነው የቀብር ጉዳይ እንደኔ ይመለከተኛል ጉዞ ምን አደርጋለሁ ሳጥን ምን አደርጋለሁ እንዴት ነው ማሳክማል አይደለ ስጋት በጣም አሁን እንዲህ ይሆናል በገንዘብ ሳይሆን እስከዛ 250 ስጠኝ ስኳላ በኩል 50 ብር ለጌታ ክብር እልልታ ጭብጨባ ደስ ያለው ሰውስ ክብር ለጌታ እልልታችሁ ይሰማ አላማረ ደሞ ወነታ መስጋና ላቆሚ ዘምርልሃለሁ ለጠዋት ማታ እቀኝልሃለሁ የህይወቴ ጌታ አሜን አሜን አትሉማ አሜን በራሰ ኪስ የራሰ ገንዘብ እንዳስቀመጥኩ 50 ዛ ከዛ ከኋላ 50 ብር ሁለት ዝእዝ እናገ አንተ ይግባ
አዎ ገንዘባቹ ለሞታ አይሆነም አሜን ለህክምና አይሆነም አይሆነም አረ ለዛ ለዛም አይሆነም አሜን እየሰጋቹ ያላቹ ቀጣይ ሳምንት የመስጋና ሳምንት ይሆናል አሜን እናቲ አትሞትም አትሞትም አባቲ አይሞትም ወንድሞች አይሞትም ማዘን አይሆነም አይሆነም መንከራተ አይሆነብህም አሜን መቸገር አይሆነብህም አሜን ይሄ ሁላም የሆነ መቸነው ከኡድ ወዲ ነው ኡድ ቀን መስክርነት እዚህ ቦታ እንገናኛለን አሜን ለጌታ ደስ ያለው ለልታችን ሳ I hate